ሰላም ውድ ኤክሴል ሶር ቤተሰቦች እንዴት ናቸው? ቤተሰቦች እንግዲህ በዛሬ ቪዲዮአችን ግሬድ 11 ባዮሎጂ ዩኒት 1ን ዘ ሳይንስ ኦፍ ባዮሎጂ የሚለውን ርዕስ ይዘንላችሁ መጥተናል። እንግዲህ ወደ ርዕሳችን ከመግባታችን በፊት መጀመሪያ የተለያዩ ኦብጀክቲቮች እናያለን። አት ዘ ኤንድ ኦፍ ዚስ ሌሰን ተማሪዎች ምን ማወቅ አለባቸው የሚለውን እንግዲህ እዚህ ከስር የዘረዘርኳቸውን ዲፋይን ሳይንስ አስ አ ዌይ ኦፍ ናውሌጅ explain it as a way of looking and thinking about natural events, describe the main steps that scientists follow when they are investigating something, plan and conduct an experiment to investigate a particular observation, and write a report for a scientific experiment. እንግዲህ ይህን ዩኒት አይተን ስንጨርስ ያው ይህንን መረዳት ይጠበቅባቸዋል ማለት ነው። እንግዲህ በዚህ ቪዲዮ ከመጽሐፍ ይልቅ ሞር በፓወርፖይንት ብንማር የተሻለ ይሆናል በሚል አሳጥሬ ፓወርፖይንት ለማዘጋጀት ሞክሬያለሁ። እሺ ወደ ቪዲዮአችን እንግባ። የመጀመሪያው የሚሆነው ዋትስ ባዮሎጂ የሚለውን ሳይሆን ያው ባዮሎጂ የሚለውን ዴፊኒሽን ከሰባት ጀምሮ ያው ኤሌመንተሪ ጀምሮ እየተማርነው ወይ ደግሞ እያየነው የመጣ ነው። ባዮሎጂ is the science of life and living things are made from one or many cells። እንግዲህ ባዮሎጂ የምንለው አንዱ የናቹራል ሳይንስ ክፍል ሲሆን የሚያጠናውም ስለ ሊቪንግ ቲንግስ ወይም ደግሞ ህይወት ስላላቸው ነገሮች ነው። እነዛ ሊቪንግ ቲንግሶች ደግሞ ከአንድ ወይም ደግሞ ከብዙ ሴል ነው የሚሰሩት ማለት ነው። ባዮሎጂስትስ ኢንጌጅድ ኢን ሪሰርችስ እንግዲህ በተለያዩ ሪሰርቾች ላይ የተለያዩ ባዮሎጂስቶች እናያለን። ከነዛ ውስጥ አስትሮባዮሎጂስት፣ ባዮሜዲካል ባዮሎጂስት፣ ማይክሮባዮሎጂስት፣ ፓሊዮቦሎጂስት እያለን የተለያዩ ባዮሎጂስት እናያለን። እነዚህ ስራቸው ምንድነው? እነዚህ ባዮሎጂስቶች የሚለውን ስናይ የመጀመሪያው አስትሮባዮሎጂስት ነው። አስትሮባዮሎጂስት እንግዲህ try to find evidence of life on other planets in our solar system። እንግዲህ አስትሮባዮሎጂስቶች የሚያጠኑት ሌሎች ፕላኔቶች ላይ ሶላር ሲስተም ላይ ሌሎች ፕላኔት ላይ ከእርዝ ውጭ ያሉት ፕላኔቶች ላይም የህይወት እንዳለ ያንን ያጠናሉ ማለት ነው። ሌላኛው ደግሞ ባዮሜዲካል ባዮሎጂስት የምንለው study the development of new drugs and vaccines። እንግዲህ እነዚህ ባዮሎጂስቶች ደግሞ አዲስ መድኃኒቶችን ማምረት እንዲሁም ደግሞ ቫክሲኖችን ወይም ደግሞ ክትባት የምንለውን ያጠናሉ ወይም ደግሞ ያመርታሉ ማለት ነው። ሌላኛው ሶስተኛው ባዮሎጂስት ማይክሮባዮሎጂስት ነው። እንግዲህ ማይክሮባዮሎጂስት ስለምን ያጠናሉ? የመጀመሪያው how microorganism use for human benefit and how microorganism cause disease, how microorganism use in antibiotic production and how it's develop and how it could be treated። እንግዲህ የመጀመሪያው ማይክሮኦርጋኒዝሞች እንግዲህ ብዙ ጊዜ ይጎዳሉ ብለን ብቻ ለምንታስበው የተለያዩ ባክቴሪያዎች ሊሆኑ ይችላሉ። መጉዳት ብቻ አይደለም ይጠቅማሉም ለሰው ልጅ። ለዛ በምን መልኩ ይጠቅማል የሚለው ማይክሮባዮሎጂስቶች ያጠናሉ። ማይክሮ ኦርጋኒዝሞች ሂውማንን በምን መልኩ ይጠቅማሉ የሚለው። ሁለተኛው ደግሞ ማይክሮ ኦርጋኒዝሞች እንዴት ነው ዲዚዝን የሚያስከትሉት፣ እንዴት ነው በሽታ የሚያመጡት የሚለውን ያጠናሉ። ሌላኛው ሶስተኛው ደግሞ how microorganism use in antibiotic production እንዴት ነው አንቲባዮቲክን ለማምረት ማይክሮኦርጋኒዝሞች እንዴት ነው የሚጠቅሙት የሚለው፣ እንዲሁም ደግሞ ኤድስ እንዴት ነው ዲቨሎፕ የሚሆነው እና ደግሞ እንዴት ነው ትሪት ማድረግ የምንችለው የሚለውን ማይክሮባዮሎጂስቶች ያጠናሉ ማለት ነው። ሌላኛው አራተኛው ደግሞ ፓሊዮባዮሎጂስት የምንለው ነው። It's study about how life is originate on the earth and how it is involved። እነዚህ ባዮሎጂስቶች ደግሞ የሚያጠኑት እንዴት ነው ላይፍ ኦሪጂኔት ያደረገው እርዝ ላይ እንዴት ነው የተፈጠረው ወይም ደግሞ እንዴት ነው መፈጠር የጀመረው እንዲሁም ደግሞ እንዴት ነው እየሄደ ያለው የሚለውን እነዚህ ፓሊዮባዮሎጂስቶች ያጠናሉ ማለት ነው። The other biologists are doctors, veterinary, nurses, botanists, zoologists and others። እነዚህም እንግዲህ ባዮሎጂስቶች ናቸው ማለት ነው። ሌላኛው ደግሞ ሳይንስ ወደሚለው ስንሄድ ሳይንስ is a systematic body of knowledge developed as a result of observation and practical experience of human beings in their attempt to understand and control nature. And science can be classified into two, experimental science and applied science። እንግዲህ ሳይንስ የምንለውም ያው ከታች ክፍል ጀምሮ ከሎወር ክፍል ስናየው የመጣነው ነገር ነው። ሳይንስ የምንለው ወይ ደግሞ በሌላ አገላለጽ ሳይንስ is a systematic method of gaining knowledge ማለት እንችላለን። ሲስተምን በመጠቀም እውቀትን ለማግኘት ነው እንግዲህ ሳይንስ የሚረዳን። እንግዲህ በዚህ ሌቭል ላይ ደግሞ ሳይንስ በሁለት ይከፈላል እንላል። እሱም ኤክስፐሪመንታል ሳይንስ እና አፕላይድ ሳይንስ ነው። ኤክስፐሪመንታል ሳይንስ ምንድነው፣ አፕላይድ ሳይንስ ምንድነው የሚለውን ስናይ ኤክስፐሪመንታል ሳይንስ የምንለው it's the use of experiments to obtain information የምንለው ነው።
ሶ ኤክስፐሪመንታል ሳይንስ የምንለው ኢትስ ዘ ዩዝ ኦፍ ኤክስፐሪመንትስ ቱ ኦብቴን ኢንፎርሜሽን እንግዲህ ኤክስፐሪመንትን በመጠቀም ኢንፎርሜሽንን ኦብቴን ለማድረግ የሚረዳን ነው። ሶ ሁለተኛው የሳይንስ አይነት ደግሞ አፕላይድ ሳይንስ የምንለው ነው። ኢትስ ዘ ዩዝ ኦፍ ሳይንቲፊክ ሪሰርች ቱ ሚት ሰርቴን ሂውማን ኒድስ። ይሄኛው ሳይንስ ደግሞ ሳይንቲፊክ ሪሰርቾችን በመጠቀም የሰውን ልጅ ፍላጎት ወይም ደግሞ የሰውን ልጅ ያስፈልገውን ነገር ለማወቅም ደግሞ ሪሰርች ለመስራት የሚጠቅመን ነው ማለት ነው። እሺ ወደ ቀጣዩ ስንሄድ ሳይንቲፊክ ሜተድ ነው። ሳይንቲፊክ ሜተድ is a process by which scientists approach their work and it contains a number of steps። እንግዲህ ሳይንቲፊክ ሪሰርች ስንል ብዙ ጊዜ ሳይንቲስቶች የተለያዩ ሪሰርቾችን በሚሰሩበት ጊዜ የሚከተሉት ስቴፕ አለ። ከነዛ ውስጥ እንግዲህ 7 አሉ። 7ቱን እናያለን። ሰው የመጀመሪያው asking question or identifying the problem ነው። መጀመሪያ የሆነ ፕሮብሌም ወይ ደግሞ የሆነ ችግር በሚያዩበት ጊዜ ያ ምንድን ነው የሚለውን ራሳቸውን ይጠይቃሉ። ከዛ በኋላ በሁለተኛ ዱ ባክግራውንድ ሪሰርች በዛ ይሄ ነገር ችግር ነው መፍትሄ ያስፈልጓል በሚሉት ነገር ላይ ባክግራውንድ ሪሰርች የተለያዩ ሳይንቲስቶች ከዛ በፊት በዚህ ሀሳብ ላይ ምንም አይነት ነገር እንዳልተሰራ ያረጋግጣሉ። ከዛ ኮንስትራክት ሃይፖቴሲስ ነው። ሃይፖቴሲስ የምንለው መላምት ወር ደግሞ ግምት የምንለው የራሳቸውን ይህን ችግር እንደዚህ ብናደርግ መፍታት እንችላለን የሚለውን የራሳቸውን አስተያየት ወይም ደግሞ ግምት ይሰጣሉ። ኤንድ ቴስቲንግ ዘ ሃይፖቴሲስ እንግዲህ ሃይፖቴሲስን ቴስት የምናደርገው በኤክስፐሪመንት ነው። ሰው ይህን ግምት ኤክስፐሪመንት በመስራት ላቦራቶሪ ውስጥ ትክክል ነው ሃይፖቴሲሳችን ወይስ አይደለም የሚለውን በኤክስፐሪመንት እናረጋግጣለን። አምስተኛ ላይ እንግዲህ አናላይሲስ ኤንድ ድሮ ኮንክሉዥን ማጠቃለያ አናላይዝ ያደርጋሉ እንዲሁም ደግሞ ኮንክሉዥን ይጽፋሉ ወይ ደግሞ ያዘጋጃሉ። ስድስተኛ ላይ አክሴፕቲንግ ኦር ሪጀክቲንግ ዘ ሃይፖቴሲስ ከዛ በኋላ ሃይፖቴሲሳቸው ወይም ደግሞ ግምታቸው ተቀባይነት አግኝቷል ወይስ ደግሞ አላገኘም የሚለውን እናረጋግጣለን። ይሄም እንግዲህ ቅድም ሃይፖቴሲሱን ቴስት የምናደርገው በኤክስፐሪመንት ነው ብለናል። ኤክስፐሪመንቱ ከተሳካና ትክክል ከመጣለን ሃይፖቴሲሳችን አክሴፕት ይደረጋል ወይም ደግሞ ተቀባይነት ያገኛል። ነገር ግን ኤክስፐሪመንታችን ተቀባይነት ካላገኘው ልክ ካልሆነ ደግሞ ሪጀክት ይደረጋል ሃይፖቴሲሳችን ማለት ነው። ከዛ ሰባተኛ ላይ ሪፖርት ሪዛልታችንን ሪፖርት የምናደርገው ሃይፖቴሲሳችን አክሴፕት ከተደረገና ተቀባይነት ካገኘ ሪዛልታችንን ሪፖርት እናደርጋለን ማለት ነው። አለበለዚያ ግን ሃይፖቴሲሳችን ሪጀክት ከተደረገ ወይም ደግሞ ተቀባይነት ካላገኘ ግን ወደ ሶስተኛው ተመልሰን ከእንደገና ሌላ ሃይፖቴሲስ እናዘጋጃለን ማለት ነው። እንግዲህ የተለያዩ ሳይንቲስቶች ስራቸውን በሚሰሩበት ጊዜ እነዚህን ስቴፖች በመጠቀም ነው ስራ የሚሰሩት። አለበለዚያ ሳይንቲፊክ ሜተድ አይሆንም ወይም ደግሞ በሳይንቲፊክ በሆነ ወይ አይሆንም ማለት ነው እነዚህን ስቴፖች ካልተጠቀሙ። ሌላኛው እንግዲህ ሃይፖቴሲስ ምንድን ነው ብለን ስናይ hypothesis is a tentative explanation of the research problem and a possible outcome of the research እንግዲህ ሃይፖቴሲስ የምንለው ቅድምም እንዳልኳችሁ ግምት ወይም ደግሞ መላምት የምንለው ነው። አንድ ሳይንቲስት ይሄ ነገር ችግር ነው መፍትሄ ያስፈልገዋል መፍትሄ ልናገኝለት ይገባል ብሎ ሲያስብ ለዛ ሃይፖቴሲስ ያስቀምጣል። ግምት የራሱን የሆነ ይህን ችግር ምን ብናደርግ ይህን ችግር መቅረፍ እንችላለን የሚለውን መላምት ወር ደግሞ ግምት ያስባል። ያን ሃይፖቴሲስ እንለዋለን። and an uneducated guess about the research outcome እንግዲህ ይሄ ሃይፖቴሲስ ግምታችን ዝም ብለን አይደለም የምንገምተው ኤዱኬትድ በሆነ መንገድ ወይም ደግሞ ዝም ብለን አንድ ነገር ለአንድ ሪሰርች ለመስራት ዝም ብለን ሳይሆን የምንገምተው ኤዱኬትድ የሆነ ግምት ነው የምንገምተው ማለት ነው። ሶ እንግዲህ የተለያዩ ታይፕስ ኦፍ ሃይፖቴሲሶች አሉ። ከነዛ ውስጥ እንግዲህ ሶስቱን እናያለን። ወርኪንግ ሃይፖቴሲስ፣ ነል ሃይፖቴሲስ እና አልተርኔቲቭ ሃይፖቴሲስ የምንለውን እናያለን ማለት ነው። ሶ የመጀመሪያው ወርኪንግ ሃይፖቴሲስ የምንለው ነው። ወርኪንግ ሃይፖቴሲስ ኤክስፕሌን ዘ ሪሌሽንሺፕ ቢትዊን ሰም ኦብዘርቨር ፋክትስ ፎር ጋይዲንግ ሪሰርቸር እንግዲህ ተመራማሪዎችን ለመምራት የተለያዩ ኦብዘርቭድ የሆኑ ፋክቶች ወይም ደግሞ እውነታዎችን የተለያዩ እውነታዎችን ሪሌሽንሺፓቸውን ኤክስፕሌን እናደርጋለን። እንግዲህ ኤግዛምፕሉ ፖፑሌሽን ኢንፍሉዌንስስ ዘ ነምበር ኦፍ ባንክ ብራንችስ ኢን ኤ ታውን እንግዲህ የህዝብ ቁጥር መብዛት ታውኑ ላይ ያሉት ባንኮች ላይ ነምበር ኦፍ ባንኮች ላይ ኢንፍሉዌንስ ያደርጋል ነው ኤግዛምፕሉ። ሌላኛው ደግሞ ሁለተኛው ሃይፖቴሲሳችን ነል ሃይፖቴሲስ የምንለው ነው። ፎርሙሌትድ አጌንስት ወርኪንግ ሃይፖቴሲስ ሶ ይሄኛው የሃይፖቴሲስ አይነት ደግሞ ከሃይፖቴሲሳችን ጋር ወርኪንግ ሃይፖቴሲስ ይሄ ካመጣነው መላምት ጋር ተቃራኒ ሆኖ የሚሰራ ነው። ሶ ኤግዛምፕሉ population does not have any influence on the number of bank branches in a town ይህ እንግዲህ ደግሞ የህዝብ ብዛት ከተማው ላይ ላሉት የባንክ ብራንቾች ምንም አይነት
ኤግዛምፕሉ እንግዲህ የነል ሃይፖቴሲስ ኤግዛምፕልን ስናይ የህዝብ ቁጥር መብዛት ከተማው ላይ ላሉት ለተለያዩ ባንኮች ብራንች ምንም አይነት ኢንፍሉዌንስ የለውም ብሎ ነው እንግዲህ የሚለው። ሶስተኛው የሃይፖቴሲስ አይነት ደግሞ አልተርናቲቭ ሃይፖቴሲስ የምንለው ነው። ፎርሙሌትድ ዌን ሪሰርቸር ቶታሊ ሪጀክትስ ነል ሃይፖቴሲስ። ኤግዛምፕሉ እንግዲህ ፖፑሌሽን ሃዝ ሲግኒፊካንት ኢፌክት ኦን ዘ ነምበር ኦፍ ባንክ ብራንችስ ኢን አ ታውን። ሰው እንግዲህ ይሄኛው የሃይፖቴሲስ አይነት ደግሞ ሪሰርቸሮች የተለያዩ ሪሰርቸሮች የነል ሃይፖቴሲስን ሀሳብ ሙሉ ሪጀክት ሲያደርጉ ወይም ደግሞ ውድቅ ሲያደርጉት ነው። ሶ ኤግዛምፕሉ እንግዲህ ፖፑሌሽን ሃዝ ሲግኒፊካንት ኢፌክት ኦን ዘ ነምበር ኦፍ ባንክ ብራንችስ ኢን ታውን። ሶ የህዝብ ቁጥር መብዛት ከተማው ላይ ላሉት ባንኮች ተጽዕኖ አለው ነው የሚለው። ሶ ይሄ እንግዲህ ያው ነል ሃይፖቴሲስ ላይ ቅድም እንዳየ ነው ምንም አይነት ተጽዕኖ የለውም የህዝብ ቁጥር መብዛቱ ስላለን እሱን ሪጀክት በማድረግ ይሄ ደግሞ ፖፑሌሽኑ ተጽዕኖ አለው የሚለውን ያሳየናል ማለት ነው። እንግዲህ ሶስቱ የሃይፖቴሲስ አይነቶች እነዚህን ይመስላሉ። ኦኬ ሌላኛው አይዲያ ኦፍ ጄነሲስ የምንለው ነው። ሶ የመጀመሪያው አቢዮጄነሲስ የምንለው ሲሆን ሊቪንግ ቲንግስ አራይዝ ፍሮም ነን ሊቪንግ ቲንግስ ኤግዛምፕል ዲኬይንግ ሜትስ ማጎትስ ፍላይስ። ኦኬ አቢዮጄነሲስ የምንለው ሊቪንግ ቲንግሶች ወይም ደግሞ ህይወት ያላቸው ነገሮች የመጡት ነን ሊቪንግ ቲንግስ ከሆኑ ነገሮች ወይም ደግሞ ህይወት ከሌላቸው ነገሮች ነው የሚል ሀሳብ ነው። እንግዲህ ይሄ ከዚህ ቀደም የነበረ ሀሳብ ነው፣ በድሮ ጊዜ የነበረ ሀሳብ ነው። ሶ ህይወት ያላቸው ነገሮች ህይወት ከሌላቸው ነገሮች ነው የመጡት የሚል አስተሳሰብ ነበረ። ኤግዛምፕል እንግዲህ በምናይበት ጊዜ ዲኬይንግ ሚት ወይም ደግሞ የበሰበሰ ስጋ የበሰበሰ ስጋ እንግዲህ ህይወት የለውም። ወደ ምን ይሄዳል? ማጎት ወይም ደግሞ ትላትል የበሰበሰ ስጋ በሚኖር ጊዜ ትላትሎች ይመጣሉ። እነዛ ትላትሎች ከየት ነው የመጡት? ትላትሎች ያው ህይወት አላቸው። ከየት ነው የመጣው? ህይወት ከሌለው ነገር። እነዛ ትላትሎች ደግሞ ወደ ምን ይቀየራሉ? ወደ ፍላይስ ወይም ደግሞ ዝንብ ምናምን የምንላቸው ነገሮች አሉ። ይህንን አስተሳሰብ በማሰብ ምን ብለው ያስባሉ? ህይወት ያላቸው ነገሮች ህይወት ከሌለው ነገር ነው የመጡት ብለው ያስቡ ነበር። ይህንን ሀሳብ አቢዮጄነሲስ እንለዋለን። ሁለተኛው ደግሞ ባዮጄነሲስ የምንለው ነው። all organisms arise from pre-existing life. Francis Corredi disproved the spontaneous generation of theory, and he showed that maggots did not emerge spontaneously from decayed meat, but from the eggs laid on the meat by flies. እንግዲህ ይሄ ሀሳብ ደግሞ ስፖንታኒየስ ጀነሬሽን የምንለው ነው። እንግዲህ ከዚህ በፊት እንዳየነው ስፖንታኒየስ ጀነሬሽን ዲስክራይብ የተደረገው በፍራንሲስ ኮሬዲ በሚባል ሳይንቲስት ነው። እሱ ምን ብሎ እንትን ብሏል? ስፖንታኒየስ ጀነሬሽን እንግዲህ ዋናው ሀሳቡ ሊቪንግ ቲንግሶች ከነን ሊቪንግ ቲንግስ ነው፣ ህይወት ያለው ነገር ህይወት ከሌለው ነገር ነው የመጣው የሚለውን አስተሳሰብ ነው የሚያራምደው። እንግዲህ ፍራንሲስ ኮሬዲ ምን ብሏል? he showed that maggots did not emerge spontaneously from decayed meat but from the eggs laid on the meat by flies. እንግዲህ ማጎቶች ወይም ደግሞ ትላትሎቹ ስፖንታኒየስሊ በድንገት ከበሰበሰ ስጋ ላይ አይፈጠሩም፣ ግን from the eggs laid on the meat by flies እንግዲህ እነዚህ ዝንቦች ወር ደግሞ ፍላዮች ስጋው ላይ በጣሉት ኤግ ነው ብሎ ያስብ ነበረ ማለት ነው። ሌላኛው ደግሞ ቢሎስ ፓስቸር የምንለው ነው። ቢሎስ ፓስቸር ዲስፕሩቭ ያደረገው the theory of spontaneous generation once and for all ነው። እንግዲህ ሊስ ፓስቸር የምንለው ደግሞ ስፖንታኒየስ ጀነሬሽንን የተለያዩ መንገዶችን ጠቅሞ ስፖንታኒየስ ጀነሬሽን ልክ እንዳልሆነ ሊቪንግ ቲንግሶች ከነን ሊቪንግ ቲንግስ እንዳልመጡ ዲስፕሩቭ ያደረገው ሊስ ፓስቸር ነው። እንግዲህ ስፖንታኒየስ ጀነሬሽን ለመጨረሻ ጊዜ የዘጋው ሊስ ፓስቸር ነው ማለት ነው። እንግዲህ ሌላኛው ደግሞ ኮዝ ኤንድ ኢፌክት የምንላቸው ናቸው። ሳይንቲስትስ ዲዛይን ኤክስፐሪመንትስ ቱ ሰርች ኮዝ ኤንድ ኢፌክት ሪሌሽንሺፕስ a variable is any factor or condition that can exist in differing amounts or types, and any experiment usually has three kinds of variables. እንግዲህ ሳይንቲስቶች ኤክስፐሪመንትን በሚሰሩበት ጊዜ የተለያዩ ነገሮችን ኮዝ ኤንድ ኢፌክት የምንለውን እንትን ይላሉ፣ ዲዛይን ያደርጋሉ። እና ደግሞ ቫሪያብል የምንለው ደግሞ ማንኛውም ኮንዲሽን የሚለዋወጥን ነገር ቫሪያብል እንለዋለን። ኤክስፐሪመንት ላይ ሶስት አይነት ቫሪያብሎች አሉ፣ ስሪ ካይንድስ ኦፍ ቫሪያብሎች አሉ። ከነዛ ውስጥ እንግዲህ ኢንዲፔንደንት ቫሪያብል፣ ዲፔንደንት ቫሪያብል
እንዲሁም ደግሞ ኮንትሮልድ ቫሪያብል የምንላቸው ናቸው። ሶስቱን እንግዲህ እናያለን። ሶ የመጀመሪያው ኢንዲፔንደንት ቫሪያብል ነው። is changed or controlled by the researcher and a good experiment has only one independent variable. Change in independent variable causes changes in dependent variable. እንግዲህ ኢንዲፔንደንት ቫሪያብል የምንለው ቼንጅ የሚደረገው ወይም ደግሞ ኮንትሮል የሚደረገው በሪሰርቸሩ ነው እና ጉድ ኤክስፐሪመንት ሁሌም አንድ ኢንዲፔንደንት ቫሪያብል ነው የሚኖረው። እንግዲህ ጉድ ኤክስፐሪመንት የምንለው ማለት ነው። ሰው እንግዲህ ኢንዲፔንደንት ቫሪያብል ቼንጅ በምናደርግበት ጊዜ ዲፔንደንት ቫሪያብል ላይ ኮዝ ያደርጋል ማለት ነው። ሌላኛው ደግሞ ዲፔንደንት ቫሪያብል የምንለው ነው። It's a factor that measured by the researcher to how the change of independent variable affects the dependent variable. ይሄ እንግዲህ ደግሞ ብዙ ጊዜ ሪሰርቸሮች ኢንዲፔንደንት ቫሪያብሉን ቼንጅ በሚያደርጉበት ጊዜ ዲፔንደንት ቫሪያብሉ ላይ አፌክት ያደርጋል። ያን ደግሞ ዲፔንደንት ቫሪያብል እንለዋለን ማለት ነው። ያም ማለት ኢንዲፔንደንት ቫሪያብሉ ሲቀየር ዲፔንደንት ቫሪያብሉ ላይ የሚያመጣውን አፌክት ዲፔንደንት ቫሪያብል እንለዋለን ማለት ነው። ሌላኛው ሶስተኛው ደግሞ ኮንትሮልድ ቫሪያብል የምንለው ነው። A factor that our researcher wants to remaining the same throughout the experiment, so they do not affect or influence the dependent variable in a misleading way. እንግዲህ ይሄ ሶስተኛው ኮንትሮልድ ቫሪያብል ደግሞ ኮንትሮል ቫሪያብል የምንለው ደግሞ ሪሰርቸሩ ኮንትሮል ማድረግ የሚችለውን ቫሪያብል ኮንትሮል ቫሪያብል ማለት እንችላለን። ሌላኛው ደግሞ ኮንፋውንዲንግ ወይም ደግሞ ኤክስትራኒየስ የምንለው ነው። that might influence the results that the researcher cannot control. ይሄ ደግሞ የኮንትሮልድ ቫሪያብል ተቃራኒ ነው። ወይም ደግሞ ሪሰርቸሩ ኮንትሮል ማድረግ የማይችለውን ሪዛልት ኮንፋውንዲንግ እንለዋለን ማለት ነው። ሌላኛው ደግሞ fair test የምንለው ነው። fair test to assure or approve that the change in independent variable cause change in dependent variable. The researcher must keep all steps. fair test የምንለው ደግሞ እንግዲህ ያው ኢንዲፔንደንት ቫሪያብሉን ቼንጅ በምናደርግበት ጊዜ ዲፔንደንት ቫሪያብሉ ላይ ኮዝ የሚያደርገው ነው። እንግዲህ ሪሰርቸሩ ሁሉንም ስቴፖች በስትክክል ኪፕ ማድረግ አለበት ወይም ደግሞ ሁሉንም ስቴፖች መከተል አለበት ማለት ነው። ሌላኛው ደግሞ አኖማሊስ ሪዘልት የምንለው ነው። አኖማሊስ ሪዘልት የምንለው unexpected or odd results that do not fit the general pattern. እንግዲህ ይህንን በኤግዛምፕል ብናየው አሁን ለምሳሌ አንድን ነገር በምንለካበት ጊዜ አሁን ለምሳሌ 1 ሜትር የሆነ ጠረጴዛን በምንለካበት ጊዜ 1 ሜትር በተደጋጋሚ በምንለካበት ጊዜ 1 ሜትር እየመጣልን በመሀል ግን በስተት 0 ፖይንት ምናምን ወር ደግሞ 1 ሜትር ከምናምን 1 ሜትር ከምናምን ብሎ በልጦ አጋጣሚ ቢመጣልን ያንን አኖማሊስ ሪዘልት እንለዋለን። አጋጣሚ ኦድ የሆነ ሪዛልት ወይም ደግሞ ጀነራል ከሆነ ፓተርን ሲቀየርብን ያንን አኖማሊስ ሪዘልት እንለዋለን ማለት ነው። ሌላኛው ደግሞ in scientific experiments there are two types of groups, experimental group and control groups የምንላቸው ናቸው። experimental group the experiment carried out on this group እንግዲህ ኤክስፐሪመንትን በመጠቀም የሚሰሩት ግሩፖች ሲሆኑ ኮንትሮል ግሩፕ ወይ ደግሞ ስታንዳርድ የምንለው ደግሞ used to compare with experimental group. ኮንትሮል ግሩፕ የምንላቸው ደግሞ ምንም አይነት ኤክስፐሪመንት ሳይጠቀሙ ነገር ግን ከኤክስፐሪመንታል ግሩፕ ጋር ኮምፔር ስናደርግ ነው ማለት ነው። So any experiment must have fulfilled the following condition. እንግዲህ ከስራ የምናያቸውን ነገሮች ሁሉም ኤክስፐሪመንት ማሟላት ያለባቸው ኮንዲሽኖች ናቸው። የመጀመሪያው accuracy የምንለው ነው። refers to how precisely you measure or count something. accuracy የምንለው እንግዲህ ምን ያህል ለምሳሌ በልኬት ላይ ስናይ ትሩ ቫሊዩ የምንለው አለ። ኬሚስትሪ ላይ እንግዲህ ዩኒት 1 ላይ በብዛት አለ። ስለሱም ቪዲዮ ሰራላችኋለሁ። accuracy የምንለው የሆነ ትሩ ቫሊዩ አለ። አሁን ለምሳሌ ይሄ መጽሐፍ ኦር ደግሞ ሰምቲንግ 1 ሜትር ነው ተብሎ ቢነገረን ከዛ በኋላ እኛ የምንለካው ልኬት ወደ 1 ሜትር በጣም የተጠጋ በሚሆንበት ጊዜ ያንን accuracy እንለዋለን። ለትሩ ቫሊዩ በጣም የተጠጋ ሜዠር በምናደርግበት ጊዜ በጣም የተጠጋ ሲሆን accuracy እንለዋለን። ሌላኛው ደግሞ reliability ነው። refers to a measure of how dependable and consistent the results of the experiment are and to increase the reliability. እንግዲህ ይሄ ደግሞ የሚነግረን ምን ያህል ሜዠር የምናደርገው ነገር ምን ያህል ዲፔንድ እንደሆነ ወይም ደግሞ ኮንስታንት እንደሆነ ነው ሪዛልቱ የሚነግረን። repeat the experiment many times, standardize the procedure and calculate the average. እንግዲህ
ሰው እንግዲህ አንድ ነገር ሜዥር በምናደርግበት ጊዜ እንዴት ነው ሪላያብል እንዲሆን የምናደርገው ስንል ያንን ኤክስፐሪመንት በምንለካበት ጊዜ ደጋግመን በብዛት በምንለካበት ጊዜ ወደ ትሩ ቫልዩ ወይም ደግሞ መጠጋት ወይ ደግሞ አኩሬሲ ወደምንለው እንጠጋለን ማለት ነው። ኤክስፐሪመንታችንም ሪላያብል ይሆናል። እሺ ሰው እንግዲህ ሌላኛው ዘ ሳይንስ ኦፍ ባዮሎጂ ነው። ይህንን እንግዲህ በቀጣይ ቪዲዮ በሰፊው እሰራላችኋለሁ። ሰብስክራይብ፣ ሼር እንዲሁም ደግሞ ላይክ ማድረግ አትርሱ ባካችሁን። እንድሰራላችሁ የምትፈልጉት ቪዲዮ ካለ ኮመንት ሴክሽን ላይ ልታስቀምጡልን ትችላላችሁ። አመሰግናለሁ።